ይሄ አንተ እዚህ ቤት ያለችው አለሽ። ሱሶ የበለጠ እየባሰባት መጥቷል። ደግሞ ተደብቃ የሆነ ነገር እዚህ ስር ስከታየዋል። ተደብቃ ምንድነው? ሲጋራ፣ ጫት ምናምን በቃ እሷ መቃም ካሮት ትቅማለች፣ ሲጋራ ትቅሳለች፣ ሺሻ ቡድ ነው ቤቱን አጠቆረችው። አረ አይደለም፣ ሌላም ጀመረች። የሆነ ነገር እዚህ ስር እንደዚህ ስትከታየዋል። ሌላ ጀመረች። እኔ ምን አውቃለሁ፣ ጀምረ ይሆናል። ብቻ ግን እንደዚህ ስትከታየዋል። ምን እንደዚህ እዚህ ስር ምናምን ከተት፣ ይሄ እስፒድ ነው እስፒድ ሸማ ምናምን የሚባል ነገር ይሆናል። እኔ እንጃ፣ እኔ አላውቅም። ብቻ ግን እዚህ ስትከታየዋል። ቆይ ለምንድን ነው እሷ እንደዚህ ሱሳ የሚሆነችው? እኔ እንጃ፣ እኔ ምን አውቃለሁ። ግን እኮ ጠይቀናታል። ሱሱ ከምን የተነሳ ሱሱ እንደዚህ መጣባት? እኔ ምን አውቃለሁ። እኔ ማዋርቻት አላውቅም። ስጠቃት ምን ሆነሽ እንደዚህ ምትቀኝ ስለዋት ባክተኝ ነው ትለው። አትናገርም። እንደኔ አትነግረኝ። እግሯንም ታነክሳለች። በዛ ላይ ደግሞ ተደብድባ ይሁን ምን ሆና ነው? ስራም አሰራም ደግሞ። አዎ ስራም አሰራም። በቃ ዝም ብላ ሱሷ ብቻ በጣም ከቀን ወደ ቀን እየባሰባት መጣ። ይበል ግን ለምን ቀስ ብለሽ ቀርበሽ አትናገረት? ምን እንደሆነች እና ለምን ሱሷ እንደሆነች። አረ በቃ አትናገርም። እሷ ይህ ሲቀስ ብለሽ አንቺ እኮ ቀርበሽ ስላላወራሽ በደንብ ቀርቢያት፣ ጓደኛ ሁኛት። ጓደኛ ሰሆነ ሱሱ ለኔም ቢጋባብኝ አውቀሽ ምን መሰለሽ ብጀምር ልክ ስትመረቀን ጠብቂና ሱሱ ማለት ነው። ቀስ ብለሽ የሆነ እንትን አስቢና ንገሪያት። አንቺ ምን የሆነ ነገር እንደዚህ ሆኝ እንደዚህ ሆኝ ተሰቃይቼ ነበር፣ ደህና ሰው ሆንኩኝ፣ ሱሳም ነበርኩና ብለሽ የበፊቱን አውሪያት። ዝም ብለሽ ማለት ነው እንዴ? ሳይሆን ሳትሆን ከመሬት አንሽና ዝም ብለሽ የሆነ ነገር አውሪ። ይህንን ታሪክ እንዴት ነው የማወራው እንዴ? ዝም ብለሽ አውሪ ነኝ አልኩሽ። አውሪና ጠይቂያት። ከዛ ምናልባት እሷ መርቅና እኔም እንዲሆኝ እኔም ሴቶች አይባለ እኔ እንዲሆኝ ክስቲ እኔም እንዲሆኝ እኔም እንዲሆኝ የሚለው ነገር ይመጣል። ከዛ ልነግርሽ ትላለች። ቀርበሽ እስኪ ጠይቂያት። ሞክራለሁ። ቀላል ነገር ከሆነ የሆነ ነገር ተስፋ ቆርጣ ከሆነ ነገር ቀስ መመለስ የምችልበት መንገድ መከሪያት። ምን ብዬ ነው ይህቺ ሳማካ? ዝም ብለሽ ቁጭ ሰልፊ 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 ትፈውስ ትል እሺ። እሳት ኬላ አምጣ። የት አረኩት? ወላ አሁን የት ነው ያረኩት? እዚህ ቤት። አቤት። ሰላም ነው? ሰላም ነሽ? አለ። አንቺ ጋር ልመጣ ነበር። መጣሽ? ለምን? ያው ከሰልም አለቀብኝ። ሽሻዬ እንዳላጨስ ስጋሬን ደግሞ እንዳላጨስ ላይተር አጣሁት። በእናትሽ እስቲ ካለሽ ታመጭኛለሽ ላይተር እና ከሰል? ለምን? እሽ ቆይ፣ እሺ በኋላ መጣልሽ። ውይ ሰዓት አልፎብኛል፣ አሁን አምጪልኝ። ግዴታውን መንጣት አለብን። አዎ በጊዜ ነው ሽሻዬንም ስጋራዬን ማጨስ የምፈልገው። ሰዓት እንዳልፍብኝ አልፈልግም። አንቺ እኔ ራሱ እኮ በፊት ማለት ነው ሽሼንም ሲጋራዬንም በሰዓቱ ካላጨስኩ እንዴት እንደሚያደርገኝ ልንገርሽ? እንዴት ነው የሚያደርግሽ? እንደኔና እስኪ አንቺ እንዴት ነው የሚያደርግሽ? እንደዛ ሳይሆን አይቀርም። እስኪ አንቺ የሚያደርግሽ ንገሪኝ። ወይኔ እኔ ደግሞ በጊዜ ካላጨስኩን ወላ ሽሻውን ካልሳብ እንደ ጉድ ነው የሚያደርገኝ። ወይኔ አንቺማ ብታይ እንዴት እንደሚያደርገኝ የበፊቱ ነገር ያስታውሰኝ። ያን ራስሽን ነቂ ነቂ ነው የሚያደርገኝ። እንዴት በፊት ምን? በፊትማ ተይኝ ተይኝ እልሻለሁ። በፊትማ ትምህርቴን ጨርሼ ስራ እየፈለኩ እያለ አንድ ጅኒ መታ ጉድ አደረገችኝ። ወይኔ እግርሽን የሰበረች እሷ ናት? እሷማ ታያት፣ ህይወት ነው የሰበረ። ከዛማ كيفنتي حبيبتي؟ كيش اخبارك؟ ماشي؟ ويلك كسان جاتاو منون؟ عربينيو مالتي نو تو تاكاليش لك عندما تقوني بيتاتو سي ماتتشي نبارا يلاتشو مالينو يتن ديرش على وكم بس كيني مناش كنت من اللي بنبودا هاويني ازيو تعمل شي سمتات يوكونا دنيو تاجر يالي مهم دا من داس كمتشين تعمل شي سمتات يوكونا دنيو تاجر من داس كمتشين تعمل شي سمتات يوكونا دنيو تاجر
ወይኔ ሰፈራችን ቆሻሻው የታሪክ ስንት አመት ሲሄድ እዚሁ ጥዬው የሄድኩትኝ። ወይ አንቺም እዚሁ በቃ አደግንበት ቦታ እዚቹ በዚች በቃ ትንቀሳቀሽም። ግን የአዲሱ ነገር ምን እንደው ታውቂያለሽ? ይሄ ግንብ ብቻ ነው የተለሰነው። ይህም ገና ከተለሰነ 3 ቀን ነው። ወይ 3 ቀን ነው? እኔ ከአረብ ሀገር ከመጣ በኋላ ነው የተለሰነው። እኔ ላይተው ነው ማለት ነው የለሰኑት። ምንም አልተቀየረም እንዳለ። እሺ አረብ ሀገር እንዴት ነበር? ወይ አረብ ሀገርማ በጣም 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 ደስ ይላል በጣም። ወይኔ ጓደኛዬ እንኳን በሰላም ተርፈሽ መጣሽ። ከምኑ ነው የምተርፈው? ወይኔ ብዙ ወሬ እኮ ነው የምንሰማ ከዛ የሚመጡ ልጆች። አንዴ መዳም ከፎቅ ወረወረቻት ውሃ የምንደፋችበት በቃ ብዙ ወሬ ነው። ተመለሰሽ እንኳን እንዳትሄጂ። ያው ሞቱ የሚባልበት አንዳንድ ቦታ ነው እንጂ እኔ ሰምቼም አላውቅም። እኔ ትምህርቱን ትቼ ወደ አረብ ሀገር ሂጄ ነገሮች ተሳክተውልኝ እንዳደድሉና ተሳክተውልኝ ተመለስኩኝ። አንቺስ ትምህርትሽን ጨርሽ? እኔማ አልሐምዱሊላህ ጨርሻለሁ። ወይ በጣም ደስ ይላል። ታዲያ ስራ ያሽ? ስራ እንኳን አላገኘሁም ገና እየፈለኩ ነው። አየሽ፣ ይሄ እኮ ነው ከሀገራችን የሚያስወጣን። እንማራለን፣ እንጨርሳለን፣ መጨረሻ ላይ ስራ የለም። የደከምንበት ነገር ባዶ ስለሚሆን ተወሰን ወደ አረብ ሀገር ጥርግ እንላለን። እና አሁን አንቺ ተሳካለሽ? እኔማ እንደ ድሉ ነው ተሳክቶልኝ፣ አልሐምዱሊላህ ሁሉ ነገር ተሳክቶልኝ ነው የተመለስኩትኝ። በቃ ይኸው አንቺ ጊዜሽን አቃጥለሽ ምንም ያመጣሽው ለውጥ የለም። እኔ ደግሞ ሂጄ ቢያንስ በትንሹም ቢሆን ለውጥ ስላገኘሁኝ እንደውም አሁን ሌላ ሀገር ራሱ ለመሄድ እያሰብኩ ነው። እና አረብ ሀገር እንደሚወራ ለካ መጥፎ ነገር የለም? አረ ምንም ነገር የለም መጥፎ ያለው እንደውም እዚህ ነው። አይገርምም? እዚህ ኢትዮጵያ እንዴ? ከኢትዮጵያ አረብ ሀገር ይሻላል እንዴ? አንቺ ተምረሽ ምን አገኘሽ? እሱማ ልክ ነሽ። አን ጊዜ ከአንቺ ጋር ሄጄ በኖረ እኔ እኮ ብዬሽ ነበረ። ያው እንደድሉ ነው ጥሩ ነገር ነው ያጋጠመኝ ምልሽ። አብሮ አደግ ጓደኞቻችን የት ሄዱ? አንቺ ብቻ እኮ ነው ያገኘሁት። ሄዱ ሁሉም፣ ወደ ቤሩት፣ ወደ ኩዌት፣ ወደ ኳተር የሉም፣ ሁሉም ሄደዋል። ሌሎቹ አግብተው ወልደዋል። በጣም እኮ ነው የሚገርመው። ግን እንደው በእናትሽ ምን አለበት ሀገራችን አልፎላት፣ እንደው እኛ አልፎልን በየሀገሩ ባንበታተን። እዚህ ሰፈር ተወልደን አድገን ባደግንበት ሰፈር እንኳን በቃ ለመኖር ራሱ ምንም አልታደልንም እኛ። ግን ለምንድን ነው? ለነገሩ እንኳን እነሱ የሄዱት ይሻላል፣ ወደ ኩዌት ምናምን የሄዱት ይሻላል። እኔም አረብ ሀገር የሄድኩት ይሻላል ከአንቺ። እንዴት እንዴ እዚሁ ቁጭ ብለሽ ነው ያገኘሁሽ? ታዲያ ምንም ለውጥ ምን ለውጥ አገኘሽ? ይህን ሁሉ ጊዜሽን አጥፍተሽ ጊዜሽን አባክንሽ ተምረሽ ሁሉም ነገር አድርገሽ ስራ የለሽም። ታዲያ ምንድን ነው ዋና እኮ ተምሬ መመረቄ ነው፣ እልሜ ማሳካት ነው። ታዲያ ምን ትርጉም አለው ተምሮ መመረቅ? ለመመረቅ ራት ምርቃት ማኛ ማደመርቀናለች እንዴ? በምን ተመረቅሽ? ወይ እሱን እንኳን አንቺ አታውቂውም። መዳም ናት አስተምራ የምትመርቀን እና በሱ ሳይመረቅ ኢትዮጵያ የገባ ማንም የለም። ቆንጆ ፍልድ ነው እንዴ? አሪፍ ትምህርት ነው። እነ ሞኬትም ማጠብ አይነት ምርቃናል። እነ መለፍ አሉ፣ እነ መኮኖስ አሉ፣ እነ ሞፍ አሉ፣ እነ ክሎሬክስ አሉ፣ እነ ፍላሽ አሉ። እነሱማ ስንማ ደማችንን ጠብ ነው የሚያደርጉት። ወይኔ ይሄ ሁሉ የትምህርት ዘርፍ ነው? ገና ያልጠራሁልሽ በጣም ብዙ ነገሮች አሉ። በአረብኛ ነው ተማርሽ? እንደዛ ከሆነ ጎበዝ ነሻ። ምን ላይ ነው ያለው? ከሆነ ስራ አታገኝም በአረብኛ። አንዳንድ ቦታ ካልሆነ እዚህ ሀገር አታገኝም በአረብኛ ስራ። ለነገሩ በየአረብ ሀገር ብሄድ በተማረኩት እሰራለሁ። ወይኔ ጓደኛዬ አሪፍ ነው በቃ። ወይኔ እኔ እዚህ ሀገር ሂጄ ተምሬ በተማረኩ ምን አለበት? ይሻልሽ ነበር። ለማንኛውም ነገ ወደ ኤምባሲ ቀጠሮ ስላለኝ ወደዛ ስለምሄድ ወደ አሁን ወደ ቤት ልግባና አረፍ ብዬ ጠዋት እሄዳለሁኝ። በቃ ሰሞኑን እንገናኛለን። ቡና እንኳን ላፍላልሽ። ቡና ጠበቀች ነው እና ልሂድ። በቃ ጉድ በይ። ወይኔ እኔማ መሄድ አለብኝ። ይሄ ሁሉ ትምህርት ተምራ ተመርቃ እኔማ እዚህ ሀገር መቀመጥ አልፈልግም። ይሄ መሄድ አለብኝ አሁን። ወይኔ አሁንስ በምንድን ነው የሚሄደው? ለካ ብር ያስፈልጋል። ወላ መሬቱም ቢሆን ከፍቶችም ቢሆን አሽጬ መሄድ አለብኝ። ቆይሽ ለምን ስራ ምናምን አሰሪም? በምን ጉልበቴ ልስራ ማለት ስትይ ጉልበትሽ ምን ሆኗል? እኔ ለምን ቀላል ስራ ላስገባሽ? ምግርሽን የሚያምሽ ከሆነ እኔማ በፊት ኃይለኛ ስራ ነው የሚሰራ የነበረው። የት እንዴት ነው የምትሰሪው? እና ለምን ሳቆምሽ? ያቆምኩበት ምክንያትማ ኮንትራት ቤት እያለው ሰውየው ሁሌ ይታገለኝ ነበር። ሴትየው ስትወጣ ሁሌ ሊይዘኝ ይፈልጋል። በዛ ንዴት ወደ መቅሪብ አካባቢ ወጣው። አንድ አበሻ ጋር ገባለሁ ብዬ ወጣው። እሺ ወጥተሽስ? ወጥቼማ እኔም በሀሳብ እየሄድኩ ነበር የሆነ ጥቁር መኪና እየበረረ። እሺ ከዛስ? ከዛማ Yeah.
ይሄን ይመስላል ይሄ ታሪክ። ወይኔ በጣም ነው የሚያሳዝነው። ፍሊፒናካ በዚህ የተነሳ ነው እንደዚህ ሰሞኑን የቀረሽው? እና ምን ተስፋ አለኝ ብለሽ ነው? ሰውነቴ እንዳለ ተገብቷል። ስራ መስራት እንኳን አልችልም። እኔ ምንሽ ለምን እንደዚህ አናረግም? እኔ ባሌን አማክረውና የተወሰነ ገንዘብ ይሰጥሻል። ተሰምኛለሽ? እኛ ሴቶች ስንባል ብለህ ነን። ደግሞ እንደዚህ በንዴት ወደ ሱስ መግባት ለማንም አይጠቅምም። ስለዚህ የሆነ ነገር ተባብረን መስራት አለብን። እኔ አግዝሻለሁ፣ ባሌን አማክረውና እኔና አንቺ ሆነን የሆነ ነገር እንሰራለን። አንቺ መኪና ገጨኝ ብለሽ ሰውነቴ ተጎድቷል ብለሽ ተስፋ መቁረጥ የለብሽም። እሺ በዛው ብትሞችስ? ስለተረፍሽ ራሱ አልሐምዱሊላህ ማለት አለብሽ። ስለዚህ ስለተረፍሽ ብቻ ጥረሽ ተጣጥረሽ የሆነ ነገር ላይ መድረስ አለብሽ እንጂ። አንድ ጥያቄ ልጠይቅሽ፣ በመኪና ስለተገጨሽ ሱሰኛ የሚያደርግሽ ምንድን ነው? ምንም ምርጫ የለኝም። ዝም ብዬ ቤት ውስጥ ስለምውለው ስራም ስለሌለኝ ከዚህ ጋር እንትን ልበል ብዬ ነው። በዚህ እንኳን ጊዜ ላቃጥል ብዬ ነው። አላማዬ ምንም አልተሳካም። ኢትዮጵያም ያለው እዚህም ሆኖ ምንም አልተሳካም። ተምሬ ተመርቄ ምንም ስራ አላገኘሁም። እዚህ ስደት መጥቼ ምንም አልተሳካልኝም። ይሄ ነው ተስፋ ያስቆረጠኝ። እስካለሽ ድረስ እስካልሞሽ ድረስ እኮ በህይወት እስካለሽ ድረስ ተስፋ መቁረጥ የለብሽም። ለምን አንቺ ተሎ ተስፋ ትቆርጫለሽ? ጫማ የለኝም ብለሽ የምታዝኝ ከሆነ እግር የሌለው ስላለ ማዘን የለብሽ። ባለሽ ነገር ሁሉ አልሐምዱሊላህ ማለት ነው። አንቺ ደግሞ ተጎዳሽ እንጂ ሙሉ አካልሽ አለ። ስለዚህ ፈተና የሰው ልጅ ሲባል ደግሞ ፈተና ያጋጥመዋል። እንደገና ደግሞ ሱስ ውስጥ ጊዜ አሳልፋለሁ ብለሽ ወይም ጊዜን አቃጥልበታለሁ ብለሽ የምትወስድ የምትጠጫቸው የምታደርጊያቸው ነገሮች በሙሉ አንቺ ውስጥሽን ያቃጥልሻል እንጂ ጊዜው አይቃጠልም። ስለዚህ ይኸውልሽ፣ ቅድም እንዳልኩሽ እኔ ጋር የተወሰነ ብር አለ፣ ባሌንም እጠይቀውና ይጨምርልናል። ይኸውልሽ አሪፍ ስራ፣ አንቺንም ስለተጎዳሽ የማደክሚበት ስራ ማለት ነው። ቁጭ ብለሽ የምትሰሪው ቀላል ነው፣ አብረን እንሰራለን። ግን በመጀመሪያ እንደገና ደግሞ የማይተው ነገር ምንም ነገር የለም። ተያይዘን ሀብታም ሆነን ሳንለያይ ወደ ሀገራችን እንገባለን። ግን መጀመሪያ ቃል ግቢልኝ ለተዩ ማለት ነው። ሱሱ እርግጠኛ ነኝ ቃል እገባልሻለሁ። መጀመሪያ ያሰብሽውን ያልተሳካልሽን ነገር በሙሉ ነው ያሳካልሻለሁ። መጀመሪያ ያሰብሽውን አላማ በሙሉ ነው ያሳክልሻለሁ። አብረን ተጋግዘን እናሳካዋለን። በመጀመሪያ ግን ሱሱን መተው አለብሽ። ከአንቺ የሚጠበቀው ደግሞ ቃል ትገቢልኛለሽ፣ ሱሱን ልትተይ አብረን እንሰራለን። ችዬ የሚተማ አይመስለኝም። ወይ ረሳሁት፣ የት አለ የተራመጣሽልኝ? የት አለ እንዴ? አሁን ገና ተነጋግረን ሳንጨርስ ምን ሆነሽ ነው? ሱሱን መተው ከዛሬ ጀምሮ ይጀመራል። ይልቅስ ተነሽ፣ የተወሰነ ብር ልስጥሽና ልብስ ገዛዥ ቀያይድራሽን ፈዋል። ተነሽ፣ ብቻሽን ከዋልሽ ስለምታጭሽ ከዚህ በኋላ አንድ ላይ ምዤሽ እወጣለሁ። ተነሽ። የለም ወይ እንዴት እየነሳለሁ? ወይ እንዴት ስጋራ እንዳይሸሸን ትሄዳለሁ? አንቺ ከብድሻ እንዴ? እናት ሀገርሽና ቤተሰቦችሽ እንኳን ጥለሽ መተሻል። በይ ተነሽ እንዴ! አሁን አላማሽን ማሳካት ትፈልጋለሽ? ሳትጎጂ ሰርተሽ እንዲያልፍልሽ አፈልግም? እሱንማ እፈልጋለሁ። እና ተነሻ ነይ። በይ ሲጋራውን ጠይ ያሽውን። ያው እንደዚህ ነው።